ከዚህ በኋላ እኔ ህይወት ምሮኝ እኔ ስቄ ከዚህ በኋላ ተጫውቼ ከዚህ በኋላ ጭራሽ ልጅ ወልጄ ትዳር መስርቼ ቤተሰብ ምን በፍጹም አስቤ አላውቅም። በቃ እናቴ የሞተች ጊዜ እኔ ማብሬ ሞት የመሰለኝ እና ህይወት ያለኝም አልመሰለኝም ነበረ። ግን ጋይስ ጊዜ ጊዜን ወልዶ ሲል ታሪካችሁ ይቀየራል፣ ላይፋችሁ ይቀየራል። እኔ ነገርኳችሁ በፊት ባል ሲመጣ እናቴን አስታውሳት ነበረ። አሁን ልጅ ኮንኩ እናቴን አላስታውሳትም። እናቴ እንደምትጨቃጭ በጣም የተሰማኝን ስሜት ነው የምነግራችሁ። ከጊዜ ጊዜ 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 በኋላ ሁሉም ነገር ይረሳል። የማይረሳ የእናትን ሞት ይረሳል። እውነት ነው። አየሁት በልጄ፣ አየሁት ጋይስ በልጄ። ጌታ ታስታውሳላችሁ። እናት አለ አራስ ቤት ሁኜ እናቴን በጣም ናፍቄ ነበረ። እናቴን በጣም አስታውሻት ነበረ። በቃ ማንም ነገር ባይኖረኝ ምንም ባይኖረኝ እናት ብቻ በኖረኝ ብዬ ተመኝቼ ነበረ። ምንም ነገር ባልኖረኝ በቃ ምንም ተውት፣ ምንም ባልኖረኝ ምን ባልኖረኝ ጓደኛ ባልኖረኝ ገንዘብ ባልኖረኝ ምንም ባልኖረኝ እናት ብቻ በኖረኝ ብዬ አራስ ቤት ሁኜ ተመኝቼ ነበር። በእውነት ነው የምላችሁ፣ እግዚአብሔርን በቃ እናት እናትና እናት ብቻ እናቴ ብቻ በህይወት በኖረች ማንንም አልፈልግም፣ ጓደኛ አልፈልግም፣ ባል አልፈልግም፣ ብር አልፈልግም፣ ምን አልፈልግም፣ እናት ብቻ በኖረች እናት ብቻ በኖረች ብዬ ተመኝቼ ነበረ። አራስ ቤቱ እንዲህ ማለት ነው። አለፈ ጋይስ፣ አለፈ ያ ጊዜ። ያ የአራስ ቤት ውጤት፣ የአራስ ቤት ለቅሶ፣ የአራስ ቤት ሀዘን፣ የአራስ ቤት እንባ፣ የአራስ ቤት መከፋት፣ የአራስ ቤት ነገር፣ የሆድ ብሶት ምኑ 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 እናቴ እና ስለ የነበረበት ምንም ነው የማይታየኝ የነበረው። ያ ጊዜ አለፈ። ዛሬ ባል ደረሰ። በጣም የገርማችሁ ነገር እውነት እውነት እኔ ስነግራችሁ የራሴን ህይወት ተሞክሮ ነው የምነግራችሁ። ባህር ሲደርስ ትላንት እንደዛ ብዬ ስነፋረቅና ሳዝን የነበርኩት ሊያ ባህል ላይ እናቴን አላስታወስኳትም። ታዘብኩት፣ ራሴ በጣም ታዘብኩት። እንዲህ አልኩኝ በቃ ማለት ለካስ እኛ እማናልፈው ነገር የለም ይመስለናል እንጂ። ምክንያቱም ይኸውላችሁ እናቴን ያጣኋት ሰዓት ላይ እንደነገርኳችሁ ምድረ በዳ ነው የሆነችብኝ። በጣም በቃ ህይወት ጨለማ። ከዚህ በኋላ እንዴት ነው እኔ ህይወትን ራን የማደርገው? መኖር እንዴት ነው የምችለው? እንደነገርኳችሁ እናቴ እኔን ስታሳድገኝ ምንም ነገር የላትም ምናምን፣ ብዙ ነገር አሳልፋለች ምናምን ምንም ነገር ሳይኖረን ነው ጥላኝ የሄደችው ምናምን። እንዴት ነው ከዚህ በኋላ ህይወትን አላውቀውም፣ ምንድን ነው የት ምን ብዬ ነው የምኖረው ብዬ ስጨነቅ ነበረ። መኖር አልችልም ብዬ አስቤ ነበር። መኖር ቻልኩኝ፣ ከሀገር ወጣው፣ ህይወትን መራው፣ አለፈ። ከዛ ምን አይነት ስሜት ውስጥ ትገባላችሁ? ባህላት ሲደርስ የሆነ ነገር ሲደርስ የሆነ ነገር ስትሆኑ ብቻ እናት በሚያስፈልጋችሁ ሰዓት እስፔሻሊ ባህል ምናምን ሲሆን በጣም ብቸኝነት ይሰማችኋል። የሰው ቤት ደምቆ ምናምን ቤተሰብ ምናምን ሲመጣ ሲጠያየቅ ምናምን ስታዩ ወይኔ እናቴ ብትኖር ትላላችሁ። ባይዘዌ በህይወት የተማርኩትን ነገር ልንገራችሁ። በህይወት የተማርኩትን ነገር እናታችሁ ናት ቤተሰባችሁ፣ እናታችሁ ናት ዘመዶቻችሁ ነው የምታመጣው። እናታችሁ ናት ሰው እንዲጠይቃችሁ እንዲያስታውሳችሁ የምታደርገው። እናታችሁ በህይወት ካጣችኋት በኋላ ያ ሁሉ ቤታችሁ ሲደምቅ የነበረ ሰው የለም። ከጊዜ እስከተወሰነ ጊዜ ሀዘን እስኪረሳ ድረስ የሚያንቧችረው የሚመጣው ከኔ ጭምር የሚያንቧችረው የሚመጣው የሚጠይቀው ምናምን ብዙ ነው። ከአንድ ወር በኋላ ግን ያ ሁሉ ሰው እናታችሁ እያለች እሁድና ቅዳሜ የተሯሯጡ የሚመጡት ሊጠይቋችሁ የሚመጡት ምናምን ምናምን፣ ልክ እናታችሁ ከሄደች በኋላ ወፍ የለም። እኔ በህይወቴ ነው ይቻሉ የለም። እናቴ ጋር የሆነ ነገር ሲፈልጉ የሚመጡ ሲጠይቋት የሚመጡ የሆነ ቅዳሜ ሲደርስ የሚመጡ ጓደኞች፣ ከቤተሰብ አልፎ ጓደኛ፣ ከፋሚሊ ውጭ ጓደኛ ምናምን፣ እኛ ቤተሰብ አይጠፋም ነበረ። ልክ እናቴ ካረፈች በኋላ ግን ወፍ የለም። የእሷ ልጆች አሉ ብሎ መጥቶ የጠየቀንም የለም። አልነበረም ደግሞ ሀቅ ነው የምነግራችሁ። እሷ ነበረች ለካስ ጌጣችን፣ እሷ ነበረች ሰዎች እንዲመለከቱን እንዲያዩን ስታደርገን የነበረችው እናታችን ብቻ ነበረች። ያ ጊዜ አለፈ፣ ሄደ፣ ተረሳ ማለት ነው። ስደት ላይ ሆናችሁ በስደት ላይ ስትሆኑ አንደኛ ነገር የሰው ሀገሬ ሰው ነው፣ የሰው ቤቴ ሰው ነው፣ እናት የላችሁ ምናምን፣ ያ ነገር ሁሉ ያስከፋችኋል። ያም ጊዜ አለፈ። ያም ጊዜ አልፎ ደግሞ ህይወት የራሳችሁን ህይወት መስርታችሁ መኖር ትጀምራላችሁ።
አማራ ሰየው ደስ ሚሊዮን ውስጥ ኖርኩ ብላችሁ ደሙ ስትሉ ልጅ መውለድ የሚባለው ነገር ላይ ስትደርሱ ደሙ የበለጠ የእናታችሁን ፍቅር የእናታችሁን ናፍቆት የእናታችሁን ምናም የምትናፍቁበት እናታችሁን የምትጠብቁበት እናታችሁን የምትናፍቁበት ወይኔ እናቴ የምትሉበት ከባዱ ጊዜቱ ጊዜ ነው። ልጅ ወልዳችሁ አራስ ቤት የተኛችሁ ጊዜ ነው ሴቶች። እግዚአብሔርን ነው የምላችሁ። ይሄ ባህላትን ቁጥረን የምናለቅሰው እኔና ሙኒቲ ጓደኛ የናወቃችሁት ሁሌ ባህል ሲደርስ እኔና እሷ በፊት ቱርክ ሳኔ ቱርክም የተወሰነ ጊዜ አብረን ነበር። ኢትዮጵያ ባህልን አብረን ነበር የምናሳልፈው በፊት ማለት ነው። እና ሁሌ ባህል ሲደርስ እኔና እሷ ተቃቅፈን እናለቅሳለን። ምንም አይደለም የሚያስለቅሰን፣ ከሆነ ሰዓት በኋላ እራሳችንን የምናገኘው እያለቀስን ነው። ትራስ አቅፈን የምሬ ነው የምላችሁ። በቃ እያለቀስን ነው እራሳችንን የምናገኘው ሁሌ በዓላት ላይ ማለት ነው። ያ ጊዜ አለፈ። ከዛም በኋላ ደግሞ ያ ጊዜ አልፎ ምናምን ሄደ። በቃ ገሰገሰ፣ ተወለደ። ልጅ ተወልዶ አራስ ቤት እንደነገርኳችሁ፣ ባልም አይነፍቃችሁም ጋይስ፣ ባልም አይነፍቃችሁም። ይሄ ጓደኛም እኔ እግዚአብሔር ይመስገን ሰው ሰጥቶኛል። ባይዘው እኔ ሰው ሰጥቶኛል፣ ሀቅ አልክድም፣ እግዚአብሔር ያደረገልኝን አልክድም። ሰው ሰጥቶኛል። ጓደኞቼ ቤተሰቦቼ ናቸው፣ የእኔ ጓደኞች ቤተሰቦቼ ናቸው። ባይዘው ማለት ነው ነው በጣም የሚገርማችሁ ነገር በጣም በቃ ከምከየትኛውም ጊዜ በላይ እናቴ ነኝ ናፈቅኳት። እናቴ ብትኖር ብዬ ተመኘሁት። ወይኔ እናቴ ብዬ ያዘንኩት የተሰበርኩት አራስ ቤቱ ነው። እግዚአብሔር ይመስገን ግን ሁሉንም አለፍኩት። የምሬ ነው አለፍኩት። እግዚአብሔር ይመስገን። እንደውም የሆነ ስለ ከፍቶ ላይቭ ላይ ሁሉ መጥቻለሁ። በቃ መቋቋም አቅቶኝ መውራት ፈልጌ ማለት ነው መውራት። እርግዝና ሰዓትም ላይ እኮ እናታችሁ ትናፍቃችኋለች፣ ትፈልጋላችሁ ምናምን። በቃ በእርግዝና ሰዓትም ላይ በጣም ነበር የሚከፋኝ። ግን ደግሞ ከባድ ጊዜ ነበረው። የምሬ ነው የምላችሁ፣ ከባድ ጊዜ ነበረው። ጋይስ